ጠቅላይ ሚኒስትር ዶክተር አብይ አህመድ የውጭ ሀገር ገንዘብ በእጃቸው የሚገኙ ዜጎች በአፋጣኝ በባንኮች እንዲመነዘሩ ማሳሰባቸውን ተከትሎ በርካታ ሰዎች በኢትዮጵያ ንግድ ባንክ እየመነዘሩ እንደሆነ ተገለጸ። በኢትዮጵያ ንግድ ባንክ ከ1275 በላይ በሆኑ ቅርንጫፎች በርካታ የህብረተሰብ ክፍሎች የውጭ ሀገር ገንዘብ በስፋት እየመነዘሩ እንደሚገኙ ነው የባንኩ የቢዝነስ ዴቨሎፕመንት ምክትል ፕሬዝዳንት አቶ ይስሐቅ መንገሻ ያስታወቁት። በሁሉም ቅርንጫፎቻችን የተገዛው የውጭ ምንዛሬ በየዕለቱ ከ4 ሚሊዮን እስከ 6 ሚሊዮን ድረስ ይሆናል። ስለዚህ የሰሙን ሁኔታ ስናይ በጣም ከፍተኛ የሆነ ጥሩ ምላሽ የተሰጠበት እና እጅግ አመርቂ ነው ማለት ይቻላል። ወደ ባንኩ እየገባ ያለው የውጭ ምንዛሬ ገንዘብ በሀገሪቱ ያለውን የውጭ ምንዛሬ እጥረት ለመቅረፍ እንደሚያግዝ ጠቁሟል። የተረጋጋ የውጭ ምንዛሬ ግብይት ማለት ከፍተኛ የሆነ በኢኮኖሚ ላይ ከፍተኛ የሆነ ጥሩ ውጤት ይኖራል የሚል እምነት ነው ያለን። በቀጣይም ህብረተሰቡ በእጁ የሚገኙ የውጭ ሀገር ገንዘቦችን በሁሉም የሀገሪቱ አካባቢዎች ተደራሽ በሆነው በኢትዮጵያ ንግድ ባንክ አቅራቢያ ቅርንጫፍ እንዲመነዝር ምክትል ፕሬዚዳንቱ ጠይቀዋል። ኢትዮጵያ እንዲሆናት ከሪ ስማይልም ሱ ያገናና ያገናና ሱ